ዳሴ ዲሰምበር ላይ በፈረንጆች የዚህ አመት መጨረሻ ላይ 7 ተርባይን ኢነርጂ ያመረተ የሲቪል ስራ ተጠናቆ ጥቂት ሪፋይን የሚደረጉ የፊኒሺንግ ስራ እየተሰራና ፕራይመሪሊ የተርባይን ስራው ላይ የፓወር ሃውስ ስራ ላይ የሚሰሩ ስራዎች ተጨማሪ 6 ወር 7 ወር የሚወስዱ ይሆናል ማለት ነው። እና ለመላው የኢትዮጵያ ህዝብ እንኳን ተባበር፣ እንኳን ጨከን፣ እንኳን አብረን ቆምን፣ እንኳን ለሀገራችን ክብርና እድገት የሚገባውን መስዋዕትነት ከፈል። ምክንያቱም ፍሬው ጣፋጭ ነው። መስዋዕትነት ከፍለን ገንዘብ አባክነን መጨረሻ ላይ ይሄን ነገር ማየት ባንችል ኖሮ ኪሳራ ነበር። ነገር ግን ያ ሁሉ ጭቅጭቅ፣ ያ ሁሉ መከራ መጨረሻ ላይ ልጆቻችን 62 ቢሊዮን ዶላር በላይ የሚገመት ውሃ ለማኖር ነው። ያን አሳካ ነው ዛሬ መጨረሻ ላይ በቂ የሚባል ኢነርጂ አፍሪካ ማምረት እንደምትችል ለማሳየት ነው። ያን አሳካ ነው ዛሬ እዚህ ቦታ ላይ በሺ የሚቆጠሩ ሰዎች አሉ። ጥቂት ሰዎች በመቶ የሚቆጠሩ ሰዎች ናቸው የውጭ ሰዎች አሉበት። በሺ የሚቆጠሩ ኢትዮጵያውያን ላለፉት 13 14 ዓመታት እዚህ ቦታ ላይ በተለያየ ደረጃ በተለያየ ቆይታም አንዳንዱ 5 አንዳንዱ 6 አንዳንዱ 3 ዓመት እየቆዩ ሰርተዋል። ይሄ ሁሉ ሰው ሰልጥኗል። ስራ ብቻ አለም የተሰራው ለአፍሪካ ብዙ ቦታ ችግር መፍታት የሚችሉ ሙያተኞች አፍርተናል። ነገ ለምናስባቸው ተጨማሪ ስራዎች ከባለፈው የተሻለ እርሾ፣ ከባለፈው የተሻለ ልምድ፣ ከባለፈው የተሻለ አቅም ፈጥረናል። ህዳሴን የሚያክል ነገር 1001 ፈተና እያለ ተቋቁመን መጨረስ መቻል፣ ግሪን ሌጋሲን የመሰለ ነገር ተቋቁመን መጨረስ መቻል፣ ኮሪደር ብለን በአጭር ጊዜ ውስጥ ትላልቅ ታሪኮች መስራት፣ ስንዴ ብለን ዛሬ ለብዙ ሀገራት ልምድ የሚሆን ነገር መፍጠር፣ አሁን ሩዝ ላይ የጀመርነው ነገር፣ ሻይ ላይ የጀመርነው፣ ቡና ላይ የጀመርነው፣ በትምህርት ቤት ግንባታ የጀመርናቸው ጉዳዮች አሁን ባይታዩንም ዶቶቹ ሲገናኙ የምናስበውን ብልጽግና ለማረጋገጥ በእጅጉ መሰረት የሚጥሉ ይሆናሉ። ጅማሮቻችን ፍሬ እያፈሩ ሲሄዱ፣ ልምድ እየቀሰምን ስንሄድ አንድ ተለቅ ያለ ሀሳብ እንዴት ማሰብ እንዳለብን ይቻላል፣ መቼ፣ በማን፣ እንዴት የሚለውን በቅጡ ማሰብና ማዘጋጀት እንድንችል የኢትዮጵያን አቅም ለመመንዘር የሚያስችል አፕሮች ለመከተል ያን ደግሞ በዲቮሽን በየቀኑ በመስራት እንዴት ማሳካት እንደሚቻል የተሻለ ልምድ አግኝተናል። እኔ በሁሉም መስክ የኢትዮጵያ የብርሃን የኢትዮጵያ የለውጥ የኢትዮጵያ የመሻገር ዘመን ጅማሮ ስለሆነ በዚሁ አግባብ ተክተን ከሰራን ካለምንም ጥርጥር ልመናን ታሪክ እናደርጋለን፣ ደህንነትን ታሪክ እናደርጋለን፣ መናቀን ታሪክ እናደርጋለን፣ እነሱ ይችላሉ እንዴ የሚለውን ታሪክ እናደርጋለን። ትናንት አባቶቻችን ተዋግተው ዋጋ ከፍለው ነፃነት እንዳስከበሩት ዛሬ ደግሞ እኛ ተዋግተንም ሰርተንም ከፍለንም እንደዚህ አይነት አስደማሚ ታሪክ ለአፍሪካ ማኖር እንችላለን።